የአማራን ሕዝብ ጥያቄዎች ለመፍታት መንግስት በትኩረት እየሰራ መሆኑን በአማራ ክልል ምክር ቤት የሕግ የፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን ተናገሩ። የመንግስት ሰራተኞች ችግሮች እንዲፈቱ በሰላማዊ መንገድ ሊሰሩ ይገባል ተብሏል። የደቡብ ጎንደር ዞን ከዞኑ የመንግስት ሰራተኞች ጋር በወቅታዊ የሰላምና የልማት የመልካም አስተዳደር ስራዎች ዙሪያ ውይይት አድርጓል። ካሳው መንገድ የደቡብ ጎንደር ዞን አስተዳደር ከዞኑ የመንግስት ሰራተኞች ጋር በወቅታዊ የሰላም የልማትና የመልካም አስተዳደር ስራዎች ዙሪያ ውይይት አድርጓል። እንደ ክልል ብሎም እንደ ዞን አሁን ላለንበት ውስብስብ ችግር የክልሉ ህዝብ የሚያነሳቸው የህግ የበላይነት ይከበርልን ጥያቄዎችና እንደ መንግስት የችግሩን መንስኤ ለይቶ በአፋጣኝ ምላሽ አለመስጠት ችግሮችን እንደ ምክንያት አንስተዋል። የመንግስት ሰራተኞቹ አሁን ያለውን የሰላም እጦት ችግር ለመፍታት የመንግስት ሰራተኞቹ የድርሻቸውን እንደሚወጡም አረጋግጠዋል። እኔ አሁን ያለንበት ሁኔታ በጣም የሚያስፈራ ከባድ ሁኔታ ነው። ይህንን ነው መገምገም ያለብን፣ በሽታችን ማግኘት አለብን። የሰላም እጦቱን ለመፍታት ምን ማድረግ አለብን? እየበኩላችን በቃ በምንችለው መጠን ማገዝና መደገፍ ይገባናል። ለውጥ ከራስ ይጀምራል፣ ከራሳችን መጀመር አለበት። አመራሩ፣ ሲቪል ሰርቫንቱ እየተባባልን እዚህ ቤት ያለን ሰዎች ሁላችንም ስለምንስተዋወቅ ማለት ነው። የደቡብ ጎንደር ዞን የብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መንበር ክፈተው ችግሩ ለትውልድ የሚያሳድረውን ጠባሳ በመረዳት ከችግሩ ለመውጣት የመንግስት ሰራተኞች በእውቀት ላይ የተመሰረተ ኃላፊነታቸውን ልትወጡ ይገባል ብለዋል። አሁን ነገሮችን እያቀለልን ብሔርን ቁጥር ቀጣይ ወደማንወጣው ችግር ውስጥ ገብተን ችግሩ አልፎ ከኛ ወደ ቤተሰቦቻችን ይደርሳል። ቅድም ሲነገር እንደነበረው ከትውልድ ትውልድ ተሸጋግሮ እዳ ችግር ለትውልድ እናሳልፋለን። ያ እንዳይሆን እንከላከል ነው። በቃ የአንድ የተማረ ሰው የአንድ ዜጋ ኃላፊነት ከራሱ በላይ ቀጥሎ ለሚመጣው ጄኔሬሽን ሲጨነቅ የመንግስት ሰራተኞች የሰላምን አስፈላጊነት በውል በመረዳት የአመለካከትና የአስተሳሰብ ችግሮች እንዲፈቱ በማድረግ ረገድ የማይተካ ሚናችሁን ልትወጡ ይገባል ያሉት ደግሞ የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ናቸው። በስራዎቻችን ዙሪያ ላይ ልንሻገራቸው የሚገቡ የአመለካከት የአስተሳሰብ ችግሮችን በመንቀስ እንደ መንግስት መወሰድ ያለባቸውን ሜጀርመንቶች እንዲወሰዱ የመንግስት ሰራተኞች ያልተገደበ የእውቀትና የሀሳብ ምንጭ በመሆን በማገልገል ከህዝባችን የራቀውን ሰላም ወደ ህዝባችን እጅ በማስገባት የተፋዘዘውን ልማት ይበልጥ በማነቃቃት የኑሮ ውድነትን፣ የረሃብን፣ የጥማትን፣ የስነ ልቦና ችግርን ማስወገድ የጋራ የርብርብ የዘመኑ አረበኝነት ተደርጎ ሊወሰድ ይገባል። በመድረኩ የተገኙት በአማራ ክልል ምክር ቤት የህግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ደሴ ጥላሁን የገባንበት የውስጥ ችግር የአማራን ህዝብ የሚያዳክም እንጂ የአማራን ህዝብ ጥያቄዎች የሚፈታ አይደለም ብለዋል። መንግስት የአማራን ህዝብ ጥያቄዎች ለመፍታት እየሰራ መሆኑን በመጥቀስ የአማራን ህዝብ የሚያዳክም ነባራዊ ሁኔታ ውስጥ ነው የገባ ነው። ጥያቄው መሰረታዊ የአማራን ህዝብ የማስመለስ አይደለም። ውስጥ ላይ የተፈጠረው ግርግር ጥያቄዎቹ ከትርክት ጋር የሚገናኙ ከህገ መንግስት ጋር የሚገናኙ ፍትሐዊ መልማት ጥያቄ፣ የውክልና ጉዳይ፣ የማንነትና የወሰን ጥያቄዎች አገሪቱ ባስቀመጠቻቸው አውዶች ውስጥ እንዲፈቱ ጥረት እየተደረገ ነው ያለው። የአማራን ህዝብ ታላቅነትና ለሀገረ መንግስት ግንባታ ያለውን ከፍተኛ አስተዋጽኦ ግምት ውስጥ በማስገባት ችግሮችን በሰላማዊ መንገድ ለመፍታት ሁሉም አካል ርብርብ ሊያደርግ ይገባልም ተብሏል።